ጤና ይስጥልን ያዱ ቤተሰቦች ይህ በለታዊ ተከታታይ የትረካ ፕሮግራማችን ነው የብርሃን ፈለጎች ደራሲ አለማየሁ ገላጋይ ተራኪ ኤልያስ ደጀኔ ዘወትር ከሰኞ እስከ አርብ በአዱ ልሳን ማለዳ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት የብርሃን ፈለጎች ያዳራችን ደለደል በእናቴ ይፋ ሆነ ጋንጮር እኔ ድንካል ጋለ እንዲያደርና እኔ ወላጆቼ መካከል እንደተኛ እድሜ ለእናቴ ኩርፊያ ያዳር ደለደሉ ተሳክቶ ሲተዘጥዘኝ ከቆየው ስጋቴ ፈውሶኛል። እንዴትም ያለ ጸጸት ሆነ ይቅርታ አሁን ካለውበት አካፋይ ቦታ አይነቅለኝም። የአባቴ አስተኛኘት አሁንም በእናቴ ጭቅጭቅ ስር እንዳለ የሚያሳብቅ አይነት ነው። ጉልበቱን ካገጩ ጋር አሳልሞ እንደተጨበጠ እንቅልፍ በማይሰጥ ጸጥተኛ ጭቅጭቅ ስር አንጎላጀ። የጓዳው መብራት ከጠፋ 10 ደቂቃ ቢሞላውም የእናቴ የሐሳብ አንገት እንደ ቀጭኔ በኔ ላይ አልፎ አባቴ ፊት ላይ ያንዣብብበታል። ምስኪን አባቴ። እናቴ እንደ ዛሬ ማምረሯ አዲስ ነገር ባይሆንም የኔ መካከላቸው መሰንቀር የአባቴን የመታረቂያ ሰበብ ተስፋ ቢስ አድርጎታል። ምናልባት ነገም በማለዳ በመንሸዋከክ ተነስቶ በመንሸዋከክ ልብሱን ለብሶ በመንሸዋከክ በሩን ከፍቶ በመንሸዋከክ ወደ ሥራው ይሄድ ይሆናል። ምስኪን አባቴ። የእንግሊዝ መንግሥት ያጽናናው። ቁርስ ምሳና ራት ያብለው። የኤምባሲው ጠባቂም አይደል? እናቴ በኩርፊያ መቅጣቱን ታብዛው እንጂ ሁልጊዜም ያለ ምክንያት አታድርገውም። እኔም ሆንኩ አባቴ ነገርን በመጽሐፍ ጥንቃቄ ስለምናበዛም እንደሁንጃ በየሁለት ቀን ልዩነት ጠላይ የሚያስወጋ ነገር ላይ መረፈቃችን የግድ ሆኖ ቀጥሏል። እስኪ አሁን ለምን ድጋሚ ሹልክ ብሎ መጠጥ ቤት ሄደ? ከሱ ውጭ ማንም አያውቅም። ምስኪን አባቴ። የእንግሊዝ መንግሥት ያጽናናው። ቁርስ ምሳና አራትም ያብላው። የኤምባሲው ጠባቂም አይደል? አንዳንዴ ደግሞ አባቴ የእናቴን ጭቅጭቅ የሚጠራው እሷን አስደስታለሁ በሚል ስህተት ነው። ለምሳሌ የትውውቃቸው ዘመን ትዝታን አንስቶ በአንድ አጋጣሚ የደረሰውን ግጥምና ዜማ ይዘፍንላት ይጀምራል። እድሜ ለኔ በል ገድህ እኮ ነኝ እንድትለው። ነገር ግን ዘፈኑ ያልታሰበ መዘዝ ይመዝበታል። እናልሽ ይላል አባቴ። አንድ ጊዜ ትዝ ይልሻል? ምኑ ትላለች። አክስትሽ ተጣልተውሽ ይሁን ልከውሽ እንጃ ለአንድ ሳምንት ጠፍተሽብኝ ነበር። እሷ ምን ትጣላኛለች? እንደውም እንደ ልጅ የማፈጥባት እኔ ነኝ። እናልሽ ብጠይቅ ባስጠይቅ አየኋት የሚል ጠፋ። ግራ ገባኝ። አጠፋፍሽ ድንገት እንደ ጤዛ ዱካ ሳታሰሚ ነው። ቢጨንቀኝ በፊትም አልነበረች ይሆን አልኩኝ። አቤት ማበሉን ስታውቅበት። ፍቅራችንን ስልሽ። እሺ ከዛስ? እናልሽ መጽናኛ ጊታሬን አንስቼ ደንቀፍ ሳያደርገኝ አንድ ግጥምና ዜማ ደረስኩ። ዝም ብዬ እንደንባ ወረደኝ ብልሽ ይቀላል። ከዚህ ቀደም የማውቀውን ዘፈን እያንጎራጎርኩ ነው የመሰለኝ። በኋላ ኮረኔል ሰምተው ቅመም እኮ ነሽ አሉኝ። የትኛው ነው ዘፈኑ ለመሆኑ? አሃ ልዘፍንልሽ አይደል? ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ የኔን ጠይም ወጣት አያችሁ አቶይ። መቼም የአባቴ ድምፅ ሌላ ነው። ነሸጥ ሲያደርገው ተነስቶ ጊታር እንደሚመታ ሁሉ በቀኝ እጁ ጣቶች እየደነቋቆለ በግራ ጣቶቹ እየተቋቋመ ተመስጦ ይዘፍናል። ገዳማ አክስቷን ባስጠይቅ፣ ገዳማ እንጃል ይሉኛል፣ ገዳማ ጎረቤት ባስጠይቅ፣ ገዳማ ወጣለች ይሉኛል፣ ገዳማ እንደምን አርጌ፣ ገዳማ ልቤን ላሳያቸው፣ ገዳማ አይጨክኑም ነበር፣ ገዳማ እንደኔ ቢያማቸው። በዚህ ዘፈን
የናቴ ፊት በንዴት ሲደፈርስ ካንዴም ሶስቴ አይቻለሁ። አባቴ ሲጀምረው ባይረዳውም እዚች ጋር ሲደርስ ደንግጦ ይቆማል። ቀጥል እንጂ ምን አስቆመ? ትሏለች። ቅስሙ ተሰብሮ ሐሞቱ ፈሶ ይቀጥለዋል። ገዳማይ ቢቸግረኝ ጊዜ፣ ገዳማይ ግራቢ ገባኝ፣ ገዳማይ ትገኝ እንደው ብዬ፣ ገዳማይ እዛ ቤት ሄድኩኝ፣ ገዳማይ ብሄድም አልከፋኝ፣ ገዳማይ እጅግ ቀናኝ እንጂ፣ ገዳማይ እህቷን አገኘው፣ ገዳማይ ያክስቷን ልጅ። ይህን ዘፈን መጨረሱ ብቻ ለአባቴ ትልቅ ቅጣት ነበር። ግን እናቴ የትዝብታይን ጨምራ ትሸነቁጠዋለች። ለምን እንደሆን እስከ ቅርብ ጊዜ ድረስ አልገባኝም ነበር። አንድ ቀን ግን እናቴ እውነትህን ነው፣ ስሟ ነበር ያክስት ልጅ፣ ግን እህቴ ነበረች። እሷ ምን ታደርግ አታውቅህ፣ አንተ ነህ እንጂ። አባቴ አሳ ሲጎረጉር ዘንዱ አውጥቶ ፕሪስሊውን በጸጸት ይደፋል። ምስኪን አባቴ እንቅልፍ መቼ እንደወሰደኝ ሳላውቀው አጠናቆ ይኖሯል። ጠዋት ስነቃ እናትና አባቴ አልጋ ላይ አልነበሩም። እኔ የአልጋዋን አማካይ ሳለቅ በነጣጣይነቴ እንደ ጸናሁ ነበር። ምስኪን አባቴ። ጋንጮርም የለም። የነጋበት ሰይጣን ለማደን ከአባቴም በፊት ነቅቶ ወደ ግንፍ ሊሆን ዘወርዶ ይሆናል። ቤቱ ጭር እንዳለ ነው። ልነሳ ጭንቅላቴን ሳቀና ቅልል አለኝ። ግንባሬን ስዳብስ ቁስል እንጂ ፕላስተሩ የለም። ስፈልገው ቋንጃዬ ላይ ተለጥፎ አገኘሁት። ንብርብሩ ፕላስተር የክቡር ዘበኛ ባርኔጣ ቅርጽ አለው። ውስጡ ወደ ቢጫ ያደላ ቀለም ይታየኛል። ግንባሬ ላይ ልመልሰው በሞክር እምቢ አለኝ። ቋንጃዬ ላይ የተለጠፈውን ያህል እንኳን አልረጋለ። ፕላስተሩን በእጄ እንዲያስኩኝ ወደ ውጭ ወጣው። የጠዋቱ ቀዝቃዛ አየር በቁስሌ ሽንቁር በኩል ዘልቆ የጭንቅላቴን ሆድ ዕቃ እያተረማመሰው መሰለኝ። መዳፌን የክቡር ዘበኛ ባርኔጣ አስመስዬ በማጎድጎድ ቁስሌን ሸፈንኩኝ። የነጋንጩር አጥር ማንሾካሾኩን ተነጥቆ ቅጠሎቹ እርስ በርስ ተጣብቀው ተኝተዋል። ታችኛው ሰፈርም በድንግዝግዝ ጭጋጋማ አየር እንደታጀመ ነው። ከአካባቢው ላይ የነቃ ነገር አይታይም። በዚህ መካከል የማይጠረጠረው ሁለት ልጆች ባይታዩም ነቅተዋል። ከላይ ሰፈር ጋንጮር፣ ከታች ሰፈር ደግሞ ጋሙዳው። ጋንጮር ወፍ በጠጠር ለመጣል ወደ ግንፍሌ ወንዝ የወረደ ሲሆን፣ ጋሙዳው ግን የሆነ ቦታ ተደብቋል። ልጆች ለቁርስ የተሰጣቸውን ሽልጦ፣ የድፎ ቁራሽ፣ ፎርኖ ወይም ማሹቅ ይዘው ፀሐይ ለመሞቅ ብቅ ሲሉ ካደፈጠበት ወጥቶ ወጋው ይላል፣ ይሰጡታል። ወይም ባቶ ጋብያለሁ ብለው ያፍሩበታል። አይለቅም፣ ይጨቃጨቃል። ለጋሙዳ መድኃኒቱ መስፍን ሴንጤ ናት። ገና ከቤቷ ሳትወጣ ድምጿን ዘለጋ አድርጋ ጋሙዳ ባትወጋ፣ ጋሙዳ ባትወጋ ትላለች። ባትወጋ፣ ባትወጋ ብያለሁ፣ ባትወጋ። ጋሙዳ እየተነጫነጨ ይወጣል። ገና ሳታይ ነው እንዴ? ምንድን ነው እዙ? ይላል። ይህን እያሰብኩኝ ጋሙዳ ከነጋንጮር አጥር ስር ብቅ ብሎ ወጋው አለኝ። ጣቱን የጠቆመው አልጣበቅ ያለኝ ፕላስተር ላይ ነበር። በመደንገጤ እየተናደድኩ እንካ ብላ አልኩት። ሊቀበል ካለ በኋላ እጁን እየሰበሰበ ፎርኖ መስሎኝ እኮ ነው፣ እታች ሳየው ይመስላል አለ እየተቆጨ። በየት በኩል አቆራርጦ አጠገቤ ብቅ እንዳለ እያሰብኩኝ ተደነቅኩ። ደግሞ በዚህ ጭጋግ ውስጥ እጄ ላይ የሆነ ነገር መያዜን ማረጋገጡስ? ጋንጮርን አትለቀውም አይደል አለኝ። እለቀዋለሁ አልለቀው? ለራሴም ግራ ገባኝ። ግንባሬ ላይ ያረፈች ጢንዚዛ በእጄ ደፍኜ እንደያዝኩሉ ቁስሌን ከድኜ ዝም አልኩኝ። በሽሙጥ እያየኝ ከእንግዲህ በቴስታ መማታት አትችልም፣ ስለዚህ ሁሉም ይምጣልኝ እያሉ ነው። ዝም አልኩት። ቴስታ በግንባር መስሏቸዋል፣ ግን ከጆሮ ከፍ ባለው የጭንቅላት ማዕዘን መሆኑን እኔና አባቴ ብቻ እናውቃለን።
የዚህን ተከታይ ክፍል በአዱል ሳን ማለዳ ይጠብቁን። የብርሃን ፈለጎች